ደህናችሁ ወንዴ ናችሁ ዲቦራ ነኝ ዛሬ ሌላ ጸጉር ቪዲዮ ይዤ መጣሁ የዛሬ ጸጉር ደግሞ ከዚ ከቢዩቲ ፎርኤቨር ጸጉር ድርጅት ላይ ነሳውትኝና የምሽው ቆንጆ የሆነ ይሄንን መሰለ የራሳችሁ ጸጉር ብዛት ያለው ውበት ያለው ይሄንን መሰለ ጸጉር ነውና ለእናንተ የሚስማማችኋል ብዬ አሰብኩኝ ይሄ ማለት ነው 7x5 ግሉለስ ጄል የሌለው ግሉ የሌለው ምንም ነገር የማይጠይቅ የጸጉር አይነት ነው እና እንዴት እንደሚያምር መመልከት ትችላላችሁ የቢዩቲ ፎርኤቨር ጸጉሮች ማለት ነው ሁሉ ጊዜ በጣም ኮሞዶች በተለይ የሆነ የብሎንድ ጸጉራቸው ሁሌ ከነሱ ነው ሄጄ የማነሳው እና ከርሊ ጸጉራቸው ሆነ ቀጠለ ጸጉራቸው ሆነ ቅራሰኝቶኛ ያቅም ስለዚህ እናንተም ጸጉር ስትፈልጉ ይሄንን ድርጅት ሄዳችሁ ቼክ ማድረግ እንዳትረሱ የኔ ዛሬ ጸጉር እንደምታዩት ብዛቱ ውበቱ ለየት ያለ ነው ሁሉ ነገር ታች description box ስር ጽፌ ዘርዝሬ ሊንክ አድርጌ አስቀምጣላችኋለሁ እና ሄዳችሁ ቼክ አድርጉ ዋጋውን በጣም ተመጣጣኝ ነበር አሁን ደግሞ አለ የተለያዩ ቅናሾች አላችሁ ዌብሳይቱ ላይ ስለዚህ እነሱ እንዳመጣችሁ እኔ እነዚህ ቅናሾች መጠቀም ወዳለሁ ለምንም ይሄ ነው የዛሬ ጸጉር ከፓኬጁ አውጥቼ እንዴት እንደዚህ እንዳረኩትኝ ላሳያችሁ ከምትጠየቃችሁ ጥያቄዎች አንዱ ወደ ኋላ ማሰዝ እንችላለን ወይ ምናምን ነውና እንደራሳችሁ ጸጉር ይወላችሁ እንደልባችሁ ደግሞ ማሰር ትችላላችሁ አሁን እነዚህን ፍለፍቶ ሁለቱን እንደዚህ ተወታርቂ ነው እንደምታዩት እየፈለጋችሁ ተንስታይ ማረት ትችላላችሁ እና እሱንም ለንገራችሁ ይሄና አሁን ቀጥታ ወደ አንቦክሲንጉና ስታይል ወደ ማረቁ እንግባ እሺ ጋይስ የዛሬ ጸጉር ደግሞ ከቢዩቲ ፎርኤቨር ነው ያነሳሁት መግቢያ እንዳሳያችሁ ይሄንን የመሰለ ቦርሳ አለ ውስጡ ምን እንዳላሳያችኋለሁ ከዛ ቀጥታ ስለ ጸጉሩ አውርተን በደንብ አቅርቤ ያሳያችሁ ስታይል ወደ ማረቅ እንግባ ወስጡ ይሄን የመሰለ የዌክ አፕ እነዚህን የመሰሉ ከዛ ደግሞ የጸጉር ባንድ ማሳጅ የመሳሰሉ ነገሮች ታገኛላችሁ ዛሬ ማሳያችሁ ይሄ 7x5 ባይ ባይ ኖትስ የሚባለው የሌስ ዊግ ነው የዛሬ ጸጉር እንደምታዩት ይሄን ነው የሚመስለው ይሄ 7x5 ነው ሌሱ ይሄን ይመስላል ኮፍያውም በጣም ቆንጆ የሆነ ኮፍያ ነው በዚህ ገመድ ማጥበቅ ትችላላችሁ እሺ ሳፋ ካላችሁ ከጠበቃችሁም በዚህ ማላላት ትችላላችሁ እነዚህንም ሁለት ገመዶች መጠቀም ትችላላችሁ እንደምታዩት ይሄንን እዚ ድረስ ካመጣችሁት ይጣብቃል እዚ ጫፍ ድረስ ደግሞ ይሳፋል ጸጉሩ ደግሞ ይሄን የመሰለ ውብ ጸጉሩ እንደምታዩት ካልነቱ በጣም ያምራል ውብ አይደለም ወይ ተመልከቱ ይሄናም በሙስ ይሄናም ቆንጆ ያርጌ ስታይል ለማድረግ ሞክራለሁ ሌሱ ትንሽ ብልሽ ተደርጓል ፕሪፕላክ ተደርጎላችኋል ሁሉ ነገር ተደርጎላችኋል ግን ትንሽ የስታይሊንግ ያስፈልጋል ክፍያውን እንደዚህ መተው ትችላላችሁ የማል ክፍያ አርጋውላችሁ ሊመጣው ከፈለጋችሁ ግን ወደ ጎን ወደ ፈለጋችሁ ማርከር ትንሽ የፋውንዴሽን ቀባዋለሁ ይሄ ነጣ ስለሚል ትንሽ ከቆዳ ጋር እንደሚመሳሰል ፋውንዴሽን ቀባራጓለሁ አዛ በተረፈ ያን ያህል ጸጉሩ ቢፈልገው ስራ የለም እንደምታዩት ብዛቱና ውበቱ ልነግራችሁ አልችልም አሁን ይሄንን ሌሱን ቶሎ ብዬ ፋውንዴሽን ቀባቀባል አርገውና ጸጉሬ ላይ ጭንቅላቴ ላይ አርጌ ደግሞ ከኔ ጋር እንዴት እንደማመሳሰለው ስታይል ለማድረግ አሳያችኋለሁ እዚህ ጋራ ፋውንዴሽን እንደዚህ ፊትፊቱን ፋውንዴሽን ቀብቻለሁ አሁን ጭንቅላቴ ላይ ለማድረግ ይሄንን ወስደና ለምታዩት ገና እንደዚህ ቁጭ አርጌዋለሁ ወደፊት አምጥቼ ጸጉሩን ብዛትና ቁመት አሳያችኋለሁ ከኋላ በደንብ ማጥበቅ አለብኝ ላላ ስላለ ስለዚህ ያንን ገመዶች ሁለቱን ገመዶች ወስጄ ጠበቅ አርጓለሁ እሺ አሁን እንደዚህ ባለበት ሁኔታ በጣም ደስተኛ ነኝ ስለዚህ ወደ ጸጉሩን ደግሞ ስታይል ወደ ማድረግ እንግባ ዛሬ እንደምታዩት ይሄ ከርሊ ጸጉር ስለሆነ ብዙ ስራ አይጠይቅም እዚህ ጋራ ምርጥ አዲስ ሄነ ለማሞከር የገዛሁት የካንቱ እንትን አለኝ የሆነ ዲፋይኒ ማረጋ እንደሙስ ነገር ነውና ይሄኛው በጣም ቆንጆ የሆነ ከላችሁን ዲፋይን የሚያረግ እንደዚህ ክረንችና ጠንካራ አያረጋውም በጣም ቆንጆ ሆነ ብዬ አስባለሁ ይሄ ያው ሂማን ሄር ስለሆነ እንደ ጸጉሬ ነው መንከባከባው ይሄን ዛሬ ሞክራለሁ አዲስ ነው እንደነገርኳችሁ አዲስ ነው ሳይሆን ይገዝቻው ተጠቅመናል ከዛ ፍትና እንዴት ኦህ ሽታው በጣም ደስ ይላል ሽታው በጣም አሪፍ ነው ይሄን ወስጄ በደንብ ጸጉሩን ከላይ እስከታች እንደዚህ ዲፋይን አርጋለሁ ይሄ ፕሮዳክት በነገራችን ለተፈጥሮ ጸጉራችሁም ነው ለተፈጥሮ ጸጉር የተሰራው ነገር ግን እንደነገርኳችሁ ነው ዊጎች ላይም እጠቀማለሁ ለምን
ይሄም ሂማን ሄር ነው ናቹራል ጸጉር ነው እንደራሳችሁ መንከባከብ አለባችሁ እንደምትሉት ባንድ ጊዜ መጨረሻ የሚያምር ሻይን እና ውበት እየሰጠው ነው ያለው ይሄን ብዙ መጠቀም ያስፈልገኛል ቆጭን ሰብሰብ ላድርግና በደም እንደዚህ ከላይ እስከታች እርጥብ እንዴ አረጋለሁ ከዛ በማበጠሪያው ስጄ እንደዚህ ብጥር አረጋለሁ የተያዘውን ለማስለቀቅ ውብ ጸጉር ነው በጣም በጣም ደስ የሚል ጸጉር ነው ጫፍ ጫፉ ናቹራል ይነቱ ይሄኛው እንዴት ኩፍ ያለና አታዘጋጅም ይሄ ግን ምርጥ ሆኖ ናቹራል ጸጉር መስራት ስለዚህ ይሄንን እንደዚህ ሙስ ማረግ ያስፈልጋችኋል ላችሁ ነው ይሄ በጣም በጣም ነው ደስ የሚለው ሽታ እሺ ጸጉር እንደዚህ ስታይል አድርጌዋለሁ አሁን እሱ በደረቅ ያለ ማለት ነው ትንሽዬ ቤቢ ሄር ልስራለት እዚች ጋራ ምንም አይነት ይሄ ግሉለስ ጸጉር ቢሆንም ትንሽዬ ቤቢ ሄር የበለጠ ውበት ይጨምርላታል ብዬ አስባለሁ ስለዚህ ያለ ግሉ ያለ ጄል እችንን ቤቢ ሄር ስጨምርለት የበለጠ ናቹራል ያደርገዋል ተመልከቱ እንደዚህ ቤቢ ሄሮቹን ሰርቼላታለሁ እንደምታዩት ሌሱ እንደዚህ ቀርቦ ማለት ነው በድጋሚ በምንም ነገር አልተጣበቀም ይሄ ክፍት ነው መሃሉ ነገር ግን እንደዚህ ውብ ነው እንደምታዩት ደግሞ እነዚህን ራሱ እንደዚህ ጆሮዬ ውስጥ እንደዚህ ወጣፋ አርጋቸው ማለት ነው እንደዚህ ራሱ ለቅም ይችላልው ጸጉሬን ወደ ኋላ ማስያዝ ይችላልው ወደ ኋላ ማስያዝ ከፈለኩኝ አላይ የፈለኩት ለነት ስታይል ልሰጠው ይችላልውችን ሁለት ራሱ እንደዚህ አምጥቼ ያሳያችሁ ይሄ እንደዚህ ወደ ኋላ እንደዚህ አርጌ ልተው ይችላልው አምር ምሄ ራሱ ተመልከቱ የኔ መጨረሻው ጥይት እንግዲህ እንደምታዩት ይሄንን አይመስለው በጣም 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 በቀላሉ እንደዚህ የራሳችሁ ባልሆነ ግን ደግሞ የራሳችሁ በሆነ ጸጉር መዘነጥ ይችላልላችሁ እንደምታዩት የካል ፓተርኑ ሆነ ሁሉ ነገሩ ውብ ነው አንደኛ ነው በጣም በጣም ደስ የሚል ብዛትም ያለው ጸጉር ነው ስለዚህ ለእናንተ የሚስማማችኋል ብዬ ተስፋ አደርጋለሁ በተረፈ ሁሉ ነገር ታች ዲስክሪፕሽን ቦክስ ስር ሊንኮችን ቼክ ማድረግ እንዳትረሱ በሚቀጥለው ቪዲዮ እስከምንገናኝ ድረስ ቻው ለዛሬ ዲዮራ ነኝ